እርግጠኛ ነኝ ይህንን ቃል ብዙዎቻችሁ በንግግራችሁ ትጠቀሙበታላችሁ፣ ወይም ደግሞ ሌላ ሰዎች በንግግራቸው ይህንን ቃል ሲጠቀሙበት ሰምታችኋል። ስለዚህ ምንድን ነው ጠቀሜታው በቋንቋ ውስጥ የሚለውን ዘርዘር አድርገን እንመለከታለን። በሚመጡት ሌክቸሮች ደግሞ በማዳመጥና በመናገር ልምምድ ውስጥ ሆነን ተፈጥሯዊ በሆነ መልኩ መስትን አእምሯችን እንዲጠቀመው አእምሯችን በንግግሩ ሪስትራክቸር እያደረገ ንግግራችን ላይ ተግባራዊ እንድናደርገው ፕራክቲሶች ይኖራሉ። እነሱን ፕራክቲሶች ካሁኑ ልጠቁማችሁ እፈልጋለሁ። ይህንን ክላስ ከወሰዳችሁ በኋላ ወደ የሚቀጥሉት ክላሶችን በመሄድ ያንን ሌክቸር እንድትወስዱት ይሁን ማለት ነው። ሶ መስት ኢዝ ዩዝድ ቱ ኤክስፕረስ ስትሮንግ ኦብሊጌሽን ኢዝ ዩዝድ ቱ ኤክስፕረስ ስትሮንግ ኦብሊጌሽን must is used to express strong obligation. ለምሳሌ ሰርግ ትሄዳለህ እንዴ? እሱማ must ነው ይላሉ። ልደት ትሄዳለህ? አዎ እሱማ must ነው። አያችሁ? must ነው ብለው ሰዎች በንግግራቸው ሲጠቀሙ ምን ለማለት ፈልገው ነው? ግዴታ ነው ለማለት ፈልገው ነው። ስለዚህ must is used to express strong obligation ጠንከር ያለ ግዴታን ለመግለጽ የምንጠቀመው በእንግሊዘኛ ቋንቋ ውስጥ must ነው። ለምሳሌ you must do it now. You must do it now. አለቃችሁ መጥቶ you must do it now ቢላችሁ የግዴታ አሁን አድርገው፣ የግዴታ አሁን አከናውነው፣ ስራው ለማለት ነው። ስለዚህ you must do it now የሚለው አረፍተ ነገር ግዴታን የሚገልጽ ነው። ምን አይነት ግዴታን? ጠንከር ያለ ግዴታን strong obligationን ለመግለጽ ነው። ኦኬ ሶ ሌላ ምሳሌን ጨምር። you must bring your exercise books you must bring you must bring your exercise books your exercise books መምህር በክፍሉ ውስጥ እንደዚህ የሚል አረፍተ ነገር ቢናገር ምንድነው ያለው? የግዴታ የመማሪያ ደብተርህን ክፍል ውስጥ ይዘህና። የግዴታ ነው። ኦኬ you must bring your exercise books you must bring your books you must bring your laptops. ኦኬ ስለዚህ strong obligation ወይም ጠንከር ያለ ግዴታን ለመግለጽ ስንፈልግ መስትን እንጠቀማለን ማለት ነው። ለምሳሌ አንድ ሰው ሊጎበኛችሁ መጥቶ ተጫዋት እያላችሁት እሱ አይ መስት ጎ ናው ቢል አይ መስት ጎ ናው የግድ መሄድ አለብኝ ማለት ነው። ስለዚህ የማይቀርበት ጉዳይ አለ ወይ ስራ ሊገባ ሊሆን ይችላል፣ ወይም ደግሞ የታመመ ሰው ቤቱ ሊኖረው ይችላል። ስለዚህ አይ መስት ጎ ናው መስት የሚለውን ይህንን ኦግዚለሪ ቨርብ የምንጠቀመው ግዴታን ለመግለጽ ስንፈልግ ምን አይነት ግዴታ? ጠንከር ያለ ግዴታን ለመግለጽ ስንፈልግ መስት የሚለውን እንጠቀማለን። ስትራክቸሩ ምን ይመስላል የሚለውን ደግሞ እስቲ እንመልከት። ስትራክቸር ባረፍተ ነገር ውስጥ የሚኖረው ስትራክቸር ምን ይመስላል? ኦኬ ሳብጀክት ፕላስ ኦኬ ሳብጀክት ፕላስ መስት plus basic verb. ኦኬ በዚህ አይነት መልኩ ባረፍተ ነገር ውስጥ ገብቶ እናገኘዋለን። ተመልከቱ you is a subject must then basic verb do. ኦኬ you must do it now. ኦኬ የአረፍተ ነገሩ ባለቤት ደግሞ I he she ኦኬ it we they ሲሆኑ ኦኬ በመቀጠል ምንን እንጠቀማለን? ራሱኑ መስት ነው የምንጠቀመው። ያረፍተ ነገሩ ባለቤት ቢቀያየር መስት አይቀያየርም። ኦኬ ፕላስ ቤዚክ ቨርብ ይሆናል ማለት ነው። ያረፍተ ነገሩ ባለቤት ፕሩላርም ሆነ ሲንጉላርም ሆነ ተርድ ፐርሰን ሲንጉላር ሳብጀክትም ሆነ ፕሩላር ሳብጀክትም ሆነ
ራሱን must ነው የምንጠቀመው እንጂ must ወደ ሌላ ቅርጽ ወዳለው auxiliary verb አይቀየርም ማለት ነው. So I must go now. He must go now. She must go now. We must go now. They must go now. Okay? ብለን እንገልጻለን ማለት ነው. So ይሄኛው እንግዲህ የመጀመሪያው function ወይም የመጀመሪያው የmust ተግባር ነው. የሁለተኛው የmust ተግባር ምንድነው የሚለውን ደግሞ ቀጥለን እንመልከት. It is used to express a logical conclusion. Okay? Must is used or it is used to express a logical conclusion. ድምዳሜ ለማስቀመጥ ስንፈልግ okay? Conclusion. የሆነ ነገር ድምዳሜ ለማስቀመጥ ስንፈልግ ሎጂካል የሆነ ነገር ከሆነ ሐሳብ ተነስተን እንደዚህ ሆኗል ለማለት ስንፈልግ መስትን እንጠቀማለን. So it is used to express a logical conclusion about an event that is happening now. That is happening now. For example, the lion is busy. The lion is busy. Someone must be using the phone right now. The phone right now. Okay? The line is busy. ስልክ እየተነጋገራችሁ ያለ ልክ ልትደውሉ ስትሉ መስመሩ ተይዟል ብላችሁ ምን ብላችሁ ነው ኮንክሉድ የምታደርጉት ወይም ደግሞ ምን ብላችሁ ነው የራሳችሁን ሐሳብ የምታስቀምጡት? Someone must be using the phone right now. Okay? You must be hungry. ሌላ ምሳሌ ደግሞ ነው. You must be hungry. You must be hungry. Let me make you a sandwich. A sandwich. You must be hungry. Let me make you a sandwich. Now, ሁለቱ አረፍተ ነገር እንመልከታቸው. ሁለቱ አረፍተ ነገሮች እንመልከታቸው. ሰዎች ሎጂካል ኮንክሉዥን ከሆነ ነገር በመነሳት ያስቀመጡባቸው ናቸው. የመጀመሪያውንም ብትወስዱ the line is busy. ኦኬ አንድ ስልክ ለመደወል እየሞከረ ያለ ሰው መስመሩ busy እያለ ሲያስቸግረው ምንድነው ያደረገው ወይ ምንድነው ያለው? The line is busy. Why? Because someone must be using the phone right now. ሌላ ሰው ስልኩን ይዞታል ማለት ነው አለ. ስለዚህ ካንድ ነገር በመነሳት ኦኬ የሆነ ድምዳሜ ለማስቀመጥ ስትፈልጉ መስትን እንጠቀማለን ማለት ነው. የሁለተኛውንም ምሳሌ ብትመለከቱ የሚያሳየው እሱ ነው. You must be hungry. Let me make you a sandwich. ስትመለከቱት ፊቱ ከጠወለገ ከደካከመው ኦኬ ስለዚህ ተርቧል ማለት ነው. So that let me make you a sandwich. እንደዚህ አይነት ድምዳሜ ለማስቀመጥ ስንፈልግ ምንን እንጠቀማለን? መስትን እንጠቀማለን. ነገር ግን የስትራክቸር ልዩነት ይኖረዋል. እስቲ ስትራክቸሩን የሚቀጥለው ቦርድ ላይ እንየው. ስትራክቸር ኦኬ ሶ አይ ሂ ሺ ኢት ዊ ዩ ዘይ ፕላስ መስት plus be plus adverb or adjective or ing verb. For example, look, there is John driving his car.
driving his car. He must be going to work. He must be going to work. He must be going to work. So, must plus be plus going, okay? Must plus be plus ing verb. So, እንግዲህ የሁለተኛው የmust function logical conclusionን ለማስቀመጥ ስንፈልግ mustን እንጠቀማለን. So, ዛሬ ትኩረት አድርገን በዚህ lecture የተመለከትነው ጠቅለል ለማድረግ ያህል must የተሰኘውን የauxiliary verb አይነት ነው. So, ይሄ must ለ strong obligation እና ለ logical conclusion እንጠቀመዋለን በአብዛኛው በብዛት ለነዚህ ሁለት ተግባራት በንግግር ውስጥ የምንጠቀመው ይሆናል እነዚህን ፋንክሽን ከያዛችሁ በኋላ የሚቀጥሉት ሌክቸር ላይ የምናያቸውን የማዳመጥና የመናገር ፕራክቲስን አብራችሁ እንድታከናውኑ አስተውሳችኋለሁ በሚቀጥለው ሌክቸር እስከማገኛችሁ መልካም ቆይታ ይሁንላችሁ